በአዲስ አበባ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ ቫቲካን ኤምባሲ አካባቢ የሚገኘው ይህ የመረዳጃ ማህበር ህንፃ ውስጥ በኢትዮጵያ በተለይም በአዲስ አበባ ከተማ ብቸኛ ሊባሉ የሚችሉ ታሪካዊና ሃይማኖታዊ ቅርሶች የተሰበሰቡበት ሙዚየም ይገኛል። ማንኛውም ሰው ጭምር ኢትዮጵያ በእስልምና ታሪክ ውስጥ ያላትን ጉልህ ድርሻ እንዲረዳ መነሻ ሊሆን ይችላል። በጣም ብዙ ዓለም ላይ ከ2.5 ቢሊዮን በላይ ሙስሊም አለ። ያ ይሄ ሁሉ ዓለም ላይ ያለ ሙስሊም ቢላልን ያቃል። ቢላል የመጀመሪያው ሙአዚን ወይም የመጀመሪያው አዛን ያለ ኢትዮጵያዊ ወይም ሀበሻ ነው። በማስረጃ የተረጋገጠ በትክክል የሚታወቅ ታሪኩ የተጻፈ መቼ ምን እንዳደረገ ትክክለኛ ማስረጃ አለንና ይሄ ሰሃባ ወይም ይሄ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዋርያ የሌላ አገር ዜጋ ሆኖ ቢሆን ኖሮ ኢትዮጵያዊ ባይሆን ኖሮ ምን ያህል ትልቅ ብራንድ ሊያረጉት እንደሚችሉ ምን ያህል በትልቁ ለቱሪዝም መዳረሻነት ሊጠቀሙት እንደሚችሉ ምንም ማየት ነው አይደለም። መረዳጃው ቢላሉል ሀበሺ የሚለውን ስያሜውን ያገኘው ከቢላሉል ነው። ቢላሉል በእስልምና ሃይማኖት ታሪክ ለመጀመሪያ ጊዜ አዛን በማለቱ የሚታወቅ ኢትዮጵያዊ ሙስሊም ነው። ቢላሉል ሀበሺ የተቋቋመው ከዛሬ 20 ዓመት በፊት ነው። ማህበሩ የሰራው ህንፃ ግንባታ ተጠናቆ አገልግሎት መስጠት ከጀመረ 2 ዓመቱ ነው። ህንፃው ከሁለት ዓመት በኋላ ላይብራሪ፣ ሙዚየም እና ሌሎችንም አገልግሎቶችን አካቶ እየሰራ ያለው ከሁለት ዓመት በፊት ነው። አገልግሎቱ ግን የልማት ስራውና ሰብአዊ ድጋፍ ላይ ለረጅም ዓመታት እየሰራ ቆይቷል። ቢላል ሀበሺ በማሰባሰብ ያሰባሰባቸው ቅርሶች መነሻ ያደረገ ነው። ከነጃሽ መስጂድ ነው። ነጃሽ ማለት ትግራይ ክልል ውቅሮ አካባቢ የሚገኝ ታሪካዊ ቦታ እንደሆነና ነው እንግዲህ ባጭሩ የሚያሳየው። ሌላው ደግሞ በቅርቡ በአዲስ መልክ የተሰራው ውጫዊና ውስጣዊ ገጽታ የሚያሳየ ነው እንግዲህ ነጃሽ መስጂድ ማለት ነው። እነዚህ የምታዩቸው በተለያየ ጊዜያት የመጡ የሰሃቦች መቃብር ምልክት እንደሆነ ነው የሚያሳየው። በአዲስ መልክ የተሰራው ነው ማለት ነው። ያለ የእስልምና ሃይማኖት የገባበት ፍሰቱን ነው የሚያሳየው ማለት ነው። እዚህ ጋር መጥቷቸው ወደ አርኮፓ ኤሪያ አካባቢ ጥንታዊ መስጊዶችና ዛውያዎች ትልልና ጥንታዊ መቃብሮች ናቸው እንግዲህ የሚያሳየው ማለት ነው። መልእክት አዘል የሆኑ መቃብሮችን እና መስጊዶችን በርካታ የእስልምና ሃይማኖት ሲማሩባቸው የነበሩ የገጠር ዛውያ ወይም መሳጅዶች ናቸው ይህን የሚያሳየው ማለት ነው። ወደዚህም ስትመጡ እንደምታዩት በአፋር ክልል በ13ኛው ክፍለ ዘመን የተሰራ የአስበሬ መስጂድ ይባላል። እንደምታዩት ጥንታዊ መስጊድ ነው። በድንጋይ በሸክላ ነው የተሰራው። እስቲል አሁንም ድረስ ያለ ቦታ ነው ማለት ነው። በጣም ታሪካዊ እንደሆነ ነው የሚያሳየው። እዚህ የምታዩት ሾንኬ መስጂድ ይባላል። በኬሚሴ አካባቢ ወደ ወሎ ስኬድ ኬሚሴ አካባቢ ተራራማ ቦታ ላይ የሚገኝ በርካታ የእስልምና ሃይማኖት ሲማሩበት የነበረ በርካታ ማህበረሰብ ደግሞ እንደሚኖሩበት ነው እንግዲህ የሚያሳየው። ለምሳሌ እዚህ ቦታ ላይ ጆሃር ኢብኑ ሀይደር የሚባሉ ታላቅ የእምነት አሊሞች ትልቅ ሼክ የሆኑ ሰውዬ ለብዙ ዓመታት ያስተምሩ እንደነበር ነው የሚያሳየው እና በርካታ ቅርሶችም እንዳሉ ከውጭ ሀገራትም እየመጡ ይማሩባቸው እንደነበር ነው የሚያሳየው። ይሄ እንደምታዩት ታሪካዊ ቦታ እስቲል አሁንም ድረስ ያለ ቦታ ነው ማለት ነው። ይህም እንደምታዩት ጎዜ ይባላል። ጎዜ ማለት ያው እስከ 1221 ዓመት እንደሆነውና ከነጃሽ ቀጥሎ እንደሆነ ነው እንግዲህ በእድሜው የሚነገርለት ማለት ነው። በጣም ታሪካዊ ነው። በድንጋይ ነው የተሰራው። ጣራውም እንደምታዩት ያው በአካባቢ ሰውም ያው ጥበቃም እየተደረገለት ነው የሚገኘው። ጎዜ ይባላል። ወደዚህ ስንመጣ እንደምታዩት በኦሮሚያ ክልል አርሲ አካባቢ ላይ የሐሰና ኡስማን መስጂድ ይባላል። ሰፈሩም የሐሰና ኡስማን ነው የሚባለው። መስጂዱም የሐሰና ኡስማን ይባላል።
ለብዙ አመታት እንግዲህ የቆየ መስጊድ ነው። ከ800 አመት በላይ የሆነው በጣም ታሪካዊ ቦታ ነው ማለት ነው። እዚህ ጋም ድሬሸ ሁሴን ሸኸና ሁሴን የሚባሉት የነሱ ዶሪ ነው፣ መቃብር ነው የነሱ መቃብር ሆኖ ግን እዚህ ኤሪያ ላይ 935 አመት የሚሆነው መስጊድ እንዳለ ነው እንግዲህ የሚያሳየው ማለት ነው። ይሄም ሶፍመር ዋሻ ይባላል። እሱም በጣም ረጅም የሆነ ኪሎ ሜትር ውስጡ እንደሆነና በተለያየ ጊዜያት ትልልቅ የገጠር የእምነት አባቶች፣ ትልልቅ አሊሞች ወይም ሼሆች እምነት ያስተምሩበትም እንደነበረ በጣም ታሪካዊ የሆነ ዋሻ ነው ማለት ነው። ያው ስቲልም አሁንም ድረስ ያለ ነው ማለት ነው። እነዚህ የምታዋቸው መስጊዶች ናቸው። በከተም በመዲናችንና በአዲስ አበባ የመጀመሪያ መስጊድ ወሌ መሐመድ 1898 እንደሆነ ነው የሚያሳየው። ቀጥሎ ኑር ፒያሳ መስጊድ ነው ያው እድሜ የመጀመሪያ እንደሆነና አጠቃላይ ያሉትን መስጊዶች የመጀመሪያ እድሜ ያላቸው መሆኑን ሐጅ መሐመድ ወሌ መሐመድ 1898 እንደተሰራ ነው የሚያሳየው። ይሄም ፒያሳ መስጊድ ነው። ይሄ ደግሞ አንዋር መስጊድ ጥሩ ገጽታ ምን እንደሚመስል ነው የሚያሳየው። እዚህ ጋር መታወት የኮልፌ ሙስሊሞች መቃብር ድሮ የነበረውን ገጽታ ለማሳየት ነው። በተለያዩ የሀገሪቱ አካባቢዎች የሚገኙ ታሪካዊ ስፍራዎችና መስጊዶች እንዲሁም የሃይማኖት አባቶች ፎቶግራፎች በሙዚየሙ ይገኛሉ። እዚህ ጋር መታወቸው በሰሜን ሸዋ አካባቢ በአደሬ ደራ የሚባሉ የድብድቤ መድረሳ በከፊል ይላል። እዚህ ጋር መታወቸው በጣም ጥንታዊ የሆኑ መስጊዶችና የገጠር ዛውያዎች ናቸው። እና ውስጡ ላይ በርካታ ቅርሶች እንዳሉ ኪታቦች እንዳሉ ነው እንግዲህ የሚያሳየው። ከዚህ ቦታ ላይ በርካታ ትልልቅ የሃይማኖት አባት ወጥተውበት በተለያየ ሀገራችን ፕሮጀክት እየተንቀሳቀሱ እምነታቸውን ሲያስተምሩ እንደነበሩ ነው የሚያሳየው። ስቲል አሁንም ድረስ ከዚህ ቦታ አይወጡ ከኢትዮጵያ ውጭ ሆነው በማስተማር የሚታወቁ በርካታ ሼኮች አሊሞች አሉ ማለት ነው። እነዚህም እዛው ኤሪያ አካባቢ የሚገኙ ጥንታዊ መስጊዶች ናቸው። ወደ ስንመጣ እንደምታውቁት አጠቃላይ የሚያሳየው ሐረርን የሚገልጽ ነው። ሐረር እንደምታውቁት የሚታወቁ ነገር ነው። ብዙ ታሪካዊ ቅርሶች እንዳሉ የተለየ ብዙ ታሪኮች እንዳሉት ነው የሚያሳየው። በርካታ ባህላዊ ምግቦች፣ የመኖሪያ ቤታቸው ውስጣዊ ውጫዊ ገጽታ ምን እንደሚመስል ነው ባጭሩ የሚያሳየው። ይሄም ሁሉም እንደምታውቁት የሐረርን ፕሮፋይል ነው አጠቃላይ በከፊል የሚያሳየው ማለት ነው። እዚህ ጋር የምታዋቸው በመነሻቸው በሰሜን በወሎ አካባቢ ሆነው ትልልቅ የሃይማኖት አባቶች፣ ትልልቅ ሼኮች፣ ምሁራኖች ናቸው። በተለያየ ሀገራችን ክፍሎች እየተንቀሳቀሱ በማስተማር የሚታወቁ ናቸው። በጣም ትልቅ ታሪክ እምነትም ብቻ ሳይሆን በሀገርም ደረጃ ትልቅ ሚና ያላቸው ሼኮች፣ አሊሞች እንደሆኑ ነው እንግዲህ በአጭሩ የሚያሳየው አሊሞቻችን ማለት ነው። ለምሳሌ ሐጅ መሐመድ ራፊ ብናነሳ በርካታ የሃይማኖት አባቶችን በማስተማር የሚታወቁ ከኢትዮጵያም ውጭ በመኖር ወደ ሳውዲ አረቢያ ለብዙ ዓመታት እየኖሩ ብዙ አሊሞችን እንዳስተማሩ ነው የሚያሳየው። በተለያየ ጊዜያት ትልልቅ ሚና ያላቸው መሻይኮች፣ አሊሞች፣ የሃይማኖት አባቶች እንደሆኑ ነው የሚያሳየው ባጭሩ ማለት ነው። ኦሮሚያ አርሲ ባሌ አካባቢ የነበሩ ትልልቅ መሻይኮች አሊሞች ናቸው። በዛ አካባቢ በማስተማር የራሳቸው የኢልም ማዕከላት ወይም የራሳቸው መስጂድ ወይም ዛውያ የሚባለውን እዛ ቦታ ላይ ሆኖ በማስተማር የሚታወቁ ትልቅ ሚና ያላቸው አሊሞች ናቸው ማለት ነው። ወይም መሻያ አሊሞች ወይም ደግሞ መሻይኮች የሃይማኖት አባቶች ማለት ነው። እዚህ ጋር የምታዋቸው እንደዚሁ በኡስታዝ አሊ ሃይደር ይባላሉ። በተለይ በኢትዮጵያ ውስጥ በማስተማር የሚታወቁ እዚህ ጋር ለምሳሌ በአስመራ ሂደው ልጆችን አስተምረው ሲያስመረቁ ነው እንግዲህ የሚያሳየው። በተለይ ሀገራችን ልጆች እየተንቀሳቀሱ በማስተማር የሚታወቁ የነበሩ ናቸው 1960ዎቹ በፊት ማለት ነው። እዚህ ጋር የድሬሸ ሁሴን እነሱን መስጂድ ነው የሚያሳየው። ኃይለ ሥላሴ ናቸው እንግዲህ በእግራቸው በ1963 በእግራቸው ሲጎበኙ ነው የሚያሳየው። እንግዲህ እሳቸው ደግሞ የዚህ መስጂዱ አሰጋጅ ኢማም የነበሩት ናቸው። 1963 እንግዲህ የድሬሸ ሁሴን ጉብኝት ሲያደርጉ ነው የሚያሳየው ማለት ነው።
ለዚህም በርካታ የሾንኬ የሚያስተምሩ ጁሃር ኢብኑ ሃይደር የሚባሉት በማስተማር የሚታወቁት የነሱ የሚጠቀሟቸው የነበሩ ተስቢሆች ቡና አይጠጡበትኒ እነሱ ናቸው የሚያሳዩ። ይህም አባጅፋር ያው እንደሚታወቁት የራሳቸው ቤተ መንግስት ነው። ያው እነሱ አባጅፋር ናቸው። እንግዲህ አባጅፋር በነበረበት ታይም መላው ኢትዮጵያውያን ሙስሊሞች ሀጅ በሚሄዱበት ሰዓት የሚያርፉበት ቦታ ብለው እዚህ እነሱ ባሉበት ታይም ላይ ወደ 75000 ማርትሬዛ የፈጀ ያሰሩት ህንጻ ነው። እንግዲህ እዛ ሳውዲ ላይ ማለት ስለ አሁንም ድረስ ያለ በርካታ ኢትዮጵያውያን ሙስሊሞች ሀጅ ሲሄዱ የሚያርፉት እዚህ ህንጻ ላይ እንደሆነ አሁንም ድረስ ያገለግል ያለ ነው እንግዲህ የሚያሳየው ማለት ነው። እነዚህ ምታዋቸው ወደ አፋር አካባቢ ሱልጣኔቶች የአፋር መንፈሳዊ መሪ የነበሩ ናቸው። ለምሳሌ ሱልጣን መሐመድ ያዩ ናቸው። እነሱ እንትን ካሉ በኋላ ደግሞ ሱልጣን አሊ ሚራህ በእነሱ ቦታ ተተክቶ ለብዙ አመታት ሲያገለግሉ የነበሩ ናቸው። እዚህ ምታዋቸው ሱልጣን አሊ ሚራን ኃይለ ሥላሴ አየር ማረፊያ አቀባበል ሲያደርጉላቸው ነው እንግዲህ የሚያሳየው ማለት ነው። እነዚህም ሸሆጀሌ አልሐሰን ናቸው። የአሶሳ ንጉስ የነበሩት እነሱም ደግሞ ጀርመናዊ ሰዓሊ ራሳቸውን ስዕሏቸው ነው እንደሆነ ነው የሚያሳየው። ይህም የራሳቸው ቤተ መንግስት ነው። ሸጎሌ አካባቢ የራሳቸው ቤተ መንግስት እንደሆነ እና የተለያዩ ቅርሶች እንዳሉ ነው እንግዲህ የሚያሳየው። እነዚህም በሶማሌ አካባቢ ሶማሌ ኡጋዝ እና የሶማሌዎች ዑመር ሰመተ ደጃዝማች ዑመር ሰመተ ነው የሚባሉት በእነሱ ስም የማኗር መስጂድ እንዳለ ነው የሚያሳየው። እና ያው ሶማሌ አካባቢ የነበሩ ናቸው። እነዚህ መስጂዱ በሶማሌ አካባቢ የሚገኝ ነው። እነዚህም በደቡብ አካባቢ በጉራጌ ክልል አካባቢ የነበሩ ትልልቅ የሃይማኖት አባቶች ትልልቅ ሼኮች ናቸው። ሼህ ሰኢድ ቡሽራ አብሬት ይባላሉ። እነሱም የምታዋቸው ሼህ ኢሳ ሐምዛ ለምሳሌ ትልቅ ሚና የነበራቸው ከእምነትም ውጭ ለሀገርም ትልቅ ደረጃ እንደነበራቸው ነው የሚያሳየው ታሪኩ። ይህም እንደዛው አልከሶ በ1934 እንደተሰራ እና እዚህ ቦታ ላይ ሀጅ በሽር የሚባሉ በተለይ ለስልጤ ሙስሊም ማህበረሰብ ትልቅ ሚና እንዳደረጉ ነው የሚያሳየው። እነሱም ሀጅ ሙሳ ኪኪያን ይባላሉ። ዳዕዋ በማድረግ ወይም በማስተማር የሚታወቁ ናቸው። እነሱም ሀጅ ዘይኑ የሚባሉት ያው እነሱም በአንድ መስጂድ ላይ ለብዙ አመታት ሲያገለግሉ የነበሩ ናቸው ማለት ነው። በሙዚየሙ የሚገኙ ቅርሶች ቁርአን በእጅና በሌሎች መሳሪያዎች የተጻፉ ሃይማኖታዊ መጻሕፍት፣ የእስልምና አስተምህሮት ይሰጥባቸው የነበሩ ከዘመናት በፊት ጀምሮ የተሰበሰቡ ቁሳቁሶች ይገኙባቸዋል። በአረብኛ ሰዋስውና ግጥሞች፣ መንዙማዎችና ሌሎች በወቅቱ ለተለያዩ አገልግሎት ይውሉ የነበሩ ሰነዶች የኢትዮጵያን ባህላዊ መጻሕፍት ጥረዛ ክህሎትን በሚያንጸባርቁበት መልኩ የተደራጁ ናቸው። እዚህ ውስጥ የምታዋቸው ደግሞ ኪታቦች ወይም መጽሐፎች በእጅ ይጽፏቸው የነበሩ ቁርአኖች፣ የተለያየ ታሪክ የያዙ ኪታቦች እንደሆኑ ነው የሚያሳየው። እንግዲህ የሀገራችን አሊሞች በዛን ታይም ያው ፕሪንተር፣ ኮምፒውተር ብዙም ቴክኖሎጂ ውጤት በሌለበት ጊዜ እየጻፉ ያስተምሩ እንደነበር ነው እንግዲህ የሚያሳየው። እድሜያቸው በጣም በርካታ የተለያየ ታሪክ ያላቸው ኪታቦች ናቸው ያሉት። ለምሳሌ 500 ዓመት የሆነው እንዳለና የተለያየ ታሪክ የያዘ ኪታብ እንዳለ ነው የሚያሳየው። እንግዲህ እዚህ ውስጥም የምታዋቸው ኪታቦች ወይም መጽሐፎች ምሳሌ እነዚህ የሰላዋት ኪታቦች ይባላሉ። ምሳሌ ውዳሴ ማለት ነው። እነሱን መጽሐፎች ናቸው። እድሜያቸው በጣም እስከ 250 ድረስ 300 ዓመት የሆናቸው ናቸው እዚህ የምታዋቸው። ሌላም ደግሞ ቁርአን ተፍሲሩ ወይም ትርጉሙ አረበኛው በአረበኛ ሲተረጎም ወደ 500 ዓመት ከዛ በላይ የሚሆነው እድሜ እንዳለው ነው የሚያሳየው። እንግዲህ ቁርአን እዚህ ውስጥ ያለው በጣም ረጅም እድሜ እንዳለው ነው። ከፍተኛው ወደ 500 አካባቢ ከዛ በላይ የሆነው እድሜ ነው ያለው። ሌላም እዚህ ውስጥ የምታዩት መጽሐፍ ቅዱስ በአረበኛ የተጻፈ እንዳለ ወደ 410 ዓመት እንደሆነው በአቡነ ተክለ ሃይማኖት አልሐበሺ በሀበሻው አቡነ ተክለ ሃይማኖት የጻፉት የጾለት መጽሐፍ እንደሆነ ነው እንግዲህ የሚያሳየው። ወደ 400 ዓመት ከዛ በላይ እንደሚሆነው ነው እንግዲህ የሚነገርለት ማለት ነው። ይሄኛው ደግሞ ነብዩ መሐመድ ለአልነጃሽ ንጉስ የጻፉት ደብዳቤ ነው። እንግዲህ የእስልምና ሃይማኖት እንግዲህ ከ7ኛው ክፍለ ዘመን መሰበክ ከተጀመረበት ጊዜ ጀምሮ እዛ በነበረው ጫና ሂዱ ወደ ሀበሻ ሀገር
ፍትሃዊ መሪ እንዳለ ብለው ለሱ የጻፉት ደብዳቤ መልእክት ነው እንግዲህ ያዘው በቆዳ ያው ተጽፎ ነው ማለት ነው የመልእክቱ ይሄ ነው ባጭሩ ማለት ነው ቆዳ ላይ እናንተ ናችሁ ተጻፋችሁ በቆዳ ላይ እኛ ነን ያጻፍነው መልእክቱ ግን ያው ራሳቸው እንትን ያሉት የጻፉት ነው መልእክቱ ነው እኛ በቆዳ ያጻፍነው ማለት ነው በተለያዩ ግዚያት በኃላፊነት የመሩ አባቶችን የሚያሳዩ ፎቶዎች በተለይ ከ1967 እስከ 2005 ድረስ ያሉት ምቹ በሆኑ ሁኔታዎች ተቀምጠው ይገኛሉ። አጂ መሐመድ ሳኒ ሀቢብ ይባላሉ። እነሱም ደግሞ ሸሰል መሐመድ ሷዲቅ ይባላሉ። የመጀመሪያ ቁርአንን ወደ አማርኛ የተረጎሙ ናቸው። እነሱ ሀጂ ሳኒ ማለት ለአንዋር መስጂድ ለብዙ አመታት ሲያገለግሉ የነበሩና የኢትዮጵያ እስልምና ጉዳይ መስራች የነበሩ እንደ ኢትዮጵያ ትልቅ ሚና የነበራቸው ዓሊም እንደሆኑ ነው የሚያሳየው ማለት ነው። እነሱም ሸሰል መሐመድ ሷዲቅም እነሱም አብረው ቁርአን የመጀመሪያ እንደተረጎሙ በርካታ ትልቅ ሚና እንዳላቸው ናቸው የሚያሳየው ማለት ነው። እነዚህ የምታዩቸው ፎቶዎች በኢትዮጵያ እስልምና ጉዳይ በተለያየ ጊዜያት ሲያገለግሉ የነበሩ ናቸው እንግዲህ ከመስረት አመራር የነበሩ ናቸው ከመስረታ ጀምሮ 1967 ጀምሮ ከዛ ጊዜ ጀምሮ እስከ ቅርብ ጊዜ በተለያየ ጊዜ ሲያገለግሉ የነበሩ ናቸው። የምታዩቸው ሁሉም እነዚህ የምታዩቸው እንደልፋቸው ከመስረታ ጀምሮ በተለያየ ጊዜ ሲያገለግሉ የነበሩ የኢትዮጵያ እስልምና ጉዳይ መስራችም የነበሩ ናቸው ማለት ነው። ያው እዚህ ጋር የምታዩቸው አልባሳቶች ካባ ወይም አልባሳት ይባላሉ። በተለያየ ጊዜ የነበሩ ትልልቅ የሃይማኖት አባቶች ትልልቅ ዓሊሞች መሻይኮች የሚጠቀሟቸው የነበሩ ናቸው እንግዲህ ሁሉንም የምታዩቸው በህይወት የሉም ከሙፍቲ ሀጂ ዑመር በስተቀር ሌሎቹ በህይወት እንደሌሉ ነው እነሱ ይጠቀሟቸው እንደነበሩ ነው የሚያሳየው። እዚህ ጋር የምታዩት ያው በህይወት ያሉት የሙፍቲ ሀጂ ዑመር ድሪስ እንደሆነ ነው እንግዲህ የሚያሳየው። ሌሎችም እዚህ ጋር የሀጂ በሽር ዳውድ ሲጠቀሙባቸው የነበሩ የተለያዩ ሽልማቶችና የራሳቸው የሚጠቀሟቸው ከተለያየ ልማት ማዕከል ሽልማት የተደረገላቸው ናቸው የሚያሳየው። እዚህ ጋር የምታዩቸው የቢላሉል ሀበሽ የልማት ማዕከል መስራች የሆኑት የኡስታዝ መሐመድ ጀማል አጎናፍር ከተለያየ የመንግስት አካላትና የልማት ማዕከሎች ከተሰጣቸው በርካታ ሽልማቶች ውስጥ በከፊል የነሱ የተሰጣቸው ሽልማቶች ናቸው የሚያሳየው ማለት ነው አጠቃላይ። የጥበብ ውጤቶች ጌጣጌጦች ዘመናትን ያስቆጠሩ የብር ኖቶችና ሳንቲሞች በሙዚየም ውስጥ ከሚገኙ ቅርሶች ይመደባሉ። ያው እዚህ ጋር የምታዩት ሎህ ይባላል። ሎህ ማለት ያው ከእንጨት ነው የሚሰራው እንደ ጣውላ ተጠርቦ የሚዘጋጅ ነው። ያው እንደሚታወቀው ወረቀት በሌለበት ታይም ያው ቁርአን እየተጻፈ የሚማሩበት የነበረ ነው። ከዛ እየተጻፈው ሚሞራይዝ ወይም ሴቭ ካረጉት በኋላ ይጠፋል መልሶ ደግሞ ይጽፉበታል ማለት ነው። እንደዚህ ያሉ የሚያስተውሩበት የነበረ እና በዛን ታይም ወደ አርጎባ ኤሪያ ካብ ምን ይጠቀሙ ነበር በዚህ ተምሮ ቁርአንን ወይም ሙሉን 30ውን ጁዝ ቁርአን ሚሞራይዝ ወይም ሴቭ አርጎ ካረገ በኋላ ከሞተ እንኳን ቀብር ላይ የዚህ ምልክት ያረጉበታል። ይሄ ምልክት አለበት ማለት ሟቹ ቁርአንን ሴቭ ያረገ ወይም ሀፊዝ ሆነ እንደነበር በጭንቅላቱ ይዟል የሚል ምልክት አዘል ይጠቀሙበትም እንደነበረ ስቲል አሁንም በአፍሪካ ሀገርም ውስጥ እና ኢትዮጵያ ውስጥም ተራፋማ ቦታዎች አካባቢ ይጠቀሙት እንደነበር ነው የሚያሳየው ማለት ነው። እነዚህም የምታዩቸው ያው ባህላዊ እቃዎች ናቸው። ለምሳሌ ይሄ ቁርአን ሲጽፉ እነዚህ መክተቦችን ኪታቦችን ለመጻፍ የሚጠቀሙበት እንደ ማስመሪያ ነው። ፔፐሩ ላይ ጫን ያደርጉና መስመር ሲያወጣላቸው በዛ የሚጽፉበት ለምሳሌ ይሄ እንግዲህ እንደ ማስመሪያ የሚጠቀሙበት ባህላዊ መሳሪያ እንደሆነ ነው የሚያሳየው። ለምሳሌ ያው ኪታቦቹ አሉ እነዚህ መጽሐፎቹ ያው መስመር የላቸውም እነሱ መስመር ስለሌላቸው በእንደዚህ ምልክት አድርገው ነው እንግዲህ ይሄ መስመሩን ጠብቆ ለመጻፍ የሚጠቀሙት የነበረ መሳሪያ ነው እንግዲህ ባህላዊ እቃ ማለት ነው። ሉህ ላይ ለመጻፍ የሚጠቀሙበት የነበረ ማቴሪያል ነው። ቀለም እየነከሩ ይጽፉበት የነበረ ማቴሪያል ነው ማለት ነው። ሌሎችም የኩረዝ ምሳሌ ሌሎችም እንደ መብራትነት የሚጠቀሙባቸው የነበሩ ናቸው። ምሳሌ እነዚህ አፋር አካባቢ ባህላዊ ትጥቅ አድርገው የሚጠቀሙት በበዓል ጊዜ
እንደ ባህል ልብሶም ይጠቀሙት የነበረ እነዚህ የምታዋቸው ማቴሪያሎች ጡሌ ከቀለም የቀለ ውጤት ይሆኑ ጡሌ ወይም ቀዳዶ ይባላሉ። ለምሳሌ እነዚህ ለመስገጃነት ውዱ ለማደረጃነት የሚጠቀሙባቸው የነበሩ ናቸው። ፕላስቲክ ተቀየረው እነሱን ይጠቀሙት እንደነበር ነው የሚያሳየው። ይሄም ቆሬ ከእንጨት የሚሰራ በተለያየ ሀገራችን ክፍሎች ለምግብነት የሚጠቀሙት የነበሩ ቁሳቁሶች ናቸው ማለት ነው። ይሄ እንደምታውቁት በተለያየ የሀገራችን ክፍሎች ለመስገጃነት የሚጠቀሙባቸው ማቴሪያሎች ናቸው። ለምሳሌ በአፋር አካባቢ የሚጠቀሙት የነበረ ከቆዳም የሚሰራ እንደምታውቁት ለመስገጃነት ይጠቀሙባቸው የነበሩ ናቸው። እንግዲህ በተለያየ ሀገራችን ክፍሎች የሚጠቀሙባቸው የነበሩ በርካታ የሃይማኖት አባቶች ይሄም እንደምታውቁት ዱቤ ነው። የመንዙማ ነሽዳ ሲባል የሚጠቀሙት ማቴሪያል ነው። ዱቤ ይባላል ማለት ነው። እነዚህም ያው የሐረር አሚር አብዱላህ ግዜ የነበሩ ሰንቲቦች ናቸው። እነዚህ ደግሞ ተዋቸው የአክሱም ናቸው። በጣም አላሳ የሆኑ ሰንቲቦችና ራሳቸው ላይ የመስቀል ቅርጽ አላቸው። ይሄም ደግሞ እስልምና ምልክት የሆነ ላኢላሀ ኢለላህ ሙሐመድ ረሱሉላህ የሚል ጽሑፍ እንዳለው ሐረርና አክሱም በእንደዚህ ቸንጅ ገበያዩ እንደነበር ነው የሚያሳየው። እዚህም ተዋቸው አፄ ምኒልክ ግዜ የነበሩ ሰንቲቦች ናቸው። ኃይለ ሥላሴ ግዜ እያሉ በተለያየ ግዜያት የነበሩ ብሮች ናቸው እዚህ ጋር ማለት ነው። በተለያየ ግዜያት የነበሩ ሜዳሊያኖች አይነታቸውን ለመግለጽ ነው። እንግዲህ በምሳሌ በተባበሩት መንግስት የሚሰጡ የነበሩ በሳሌ በኮሎኔል መንግስቱ ኃይለማርያም የነበሩ በተለያየ ግዜያት የነበሩ ሜዳሊያኖች አይነቶቹን ለማሳየት ነው። እነዚህም እንደ ተስቢህ ወይም ሙስባሃ ናቸው። መቁጠሪያ እንደ ተስቢህም ያደርጓቸው እንደ መቁጠሪያ የሚያደርጉባቸው ጸሎት የሚያደርጉባቸው ማለት ነው። እና እንደ ጌጥም አንገታቸው ላይ አድርገው እንደ ጌጥም የሚጠቀሙበት የነበረ ነው። ይህ የቢላሉል ሀበሺ ሙዚየም እስልምና ወደ ኢትዮጵያ ከገባበት ጊዜ ጀምሮ ባስቆጠራቸው የ1447 የሂጅራ ዓመት ጉዞ ውስጥ ለሀገራችን ብቻ ሳይሆን ከመላው የዓለማችን ሙስሊም ሕዝቦች ጋር በውል የሚጋራቸው ታሪካዊ፣ ባህላዊ፣ ቁሳዊና መንፈሳዊ ቅርሶች ባለቤት እንዲሆን አስችሎታል። ተጨማሪ የቱሪዝም መዳረሻ ይሆናል ብለን እንላለን። ይህንንም ብዙ አሁን በተለያየ ጊዜያት የኢትዮጵያን ሙስሊሞች ቅርስ፣ ኢትዮጵያውያን ሙስሊሞች ምን ምን ሂደት አደረጉ፣ ኢትዮጵያውያን ሙስሊሞች ምን አይነት ፕሮሰስ ውስጥ አለፉ የሚለውን ለማየትና ለመረዳት የሚሻ ሰው በአንድ ላይ እንደዚህ ተሰብስበውለት አያገኝም። ስለዚህ ይሄ አንድ የቱሪዝም መዳረሻ ነው። ለኢትዮጵያም ለከተማችንም ብዙ ቅርሶች አሉ። በርከት ያሉ ቅርሶች ከቦታው ጥበት ከቦታው አለመመቸት አንጻር ሁሉንም ላናስጎበኛችሁ እንችላለን። ግን ወደፊት ሙሉ ለሙሉ ሙዚየሙ ለብቻው ከዚህ ህንፃ የምናወጣው ይሆናል። ግን በዋነኝነት ማሳሰብ የምንፈልገው እንደ ለቱሪዝም አካላት፣ ለሚመለከታቸው ለባህልና ቱሪዝም፣ ለሌሎችም አካላት ኢትዮጵያ ሁሉም አይነት ቅርስ ሁሉም አይነት መዳረሻ አላት። ሰው ሰራሽ፣ ተፈጥሯዊ፣ ሃይማኖታዊ። ሃይማኖታዊ ሲባል ደግሞ እንደገና ሁሉም አላት። ጁዳይዝም አለ፣ ክርስትና አለ፣ እስልምና አለ፣ ሪቹዋሉ ይሄ ባህሉ አለ። ሁሉም እንደዚህ ሁሉንም ያቀፉ ሀገራት አይገኙም። አንዱ ጋር ቢገኝ አንዱ ነው የሚገኘው፣ ወይ ሁለቱ አንዱ ሲገኝ አንዱ ይጎላል። እና ይሄ ይሄኛው ሙዚየም ያልተሄደበት መንገድ ነው። ይህ የቢላሉል ሀበሺ የማህበረሰብ ሙዚየም ለቱሪዝም መዳረሻነት፣ ለጥናትና ምርምር ስራዎች የእስላማዊ ሃይማኖት ቅርሶችን በማስተዋወቅ ረገድ ትልቅ ፋይዳ አለው። ቢላሉል ሀበሺ የማህበረሰብ ሙዚየም የወደፊት ዓላማውን ለማሳካትና ዘርፈ ብዙ ስራዎች ለማከናወን እቅድ አለው።